የመንግስት ኮሙኒኬሽን አገልግሎት የሰጠው ወቅታዊ መግለጫ በሰላምና ደህንነት፣ በሰብአዊ እርዳታ አቅርቦትና በመደበኛ የመንግስት የልማትና የመልካም አስተዳደር ስራዎች ዙሪያ ያተኮረ ነው። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ እንደገለጹት ጽንፈኝነትና ፖለቲካዊ ግጭታ ባላቸው መገፋፋቶች ምክንያት የሚፈጠሩ ግጭቶችን በመፍታት የህብረተሰቡን ሰላም ለማስከበር በሚሰራው ስራ ውጤት እየተገኘ ነው። የተለያየ እምነት የሚከተሉ ወንድሞችን በማጋጨት አንድነታችን እንዲሸረሸር በማድረግ ሀገር የማፍረስ ዓላማ የነበረውን ሴራም ህዝቡ አንድነቱን በማስጠበቁ ድርጊቱ መክሸፉን ዶክተር ለገሰ ገልጸዋል። በሀገሪቱ አንዳንድ አካባቢዎች የሽብር ጥቃቶችን ለመፈጸም የተዘጋጁ ተጠርጣሪዎችም በቁጥጥር ስር ውለዋል ነው ያሉት ዶክተር ለገሰ። የአልሸባብ የሽብር ቡድን ከሸኔና ወያኔ ጋር በመቀናጀት በመሀል ሀገር በምስራቅና ምዕራብ የሀገሪቱ አካባቢ የሽብር ጥቃቶችን ለመፈጸም የወጠኑትን እቅድ ለማክሸፍ መንግስት በወሰደው እርምጃ በርካታ የሽብር ቡድኑ ተጠርጣሪዎች በቁጥጥር ስር መዋላቸውን ሰሞኑን ገልጸን ነበር። ባለፉት ቀናት ደግሞ በሶማሌ ክልል በተለያዩ ዞኖች፣ በኦሮሚያ ክልል በምዕራብ ሀረርጌና አርሲ፣ በምዕራብና ምስራቅ ባሌ በርካታ የሽብር ቡድኑ ተጠርጣሪ አባላት በቁጥጥር ስር ውሏል። ከተጠርጣሪዎቹ ጋርም የተለያዩ የጦር መሳሪያዎች ተይዘዋል ብለዋል ዶክተር ለገሰ ቱሉ። የአማራን ህዝብ ከአጎራባች ክልል ህዝቦች ጋር እንዲጋጭና አንድነቱ እንዳይረጋገጥ በሃይማኖት በአካባቢና በብሔር እንዲከፋፈል አቅደው የሚሰሩ ኃይሎች ላይ የሚወሰደው እርምጃም ተጠናክሮ መቀጠሉን ሚኒስትሩ ገልጸዋል። በማወቅም ይሁን ባለማወቅ የጠላት አፍራሽ ተልእኮን ይዞ በክልሉና ለህዝቡ አሳቢ መስሎ ክልሉን ለማተራመስ በተለይም በሌብነትና ህገወጥ የመሳሪያና የገንዘብ ዝውውር ላይ የተሰማራው ኃይል እንዲሁም ከኋላ ሆኖ የሚገፉ የግጭት ነጋዴዎች አሁንም ከድርጊታቸው እንዲቆጠቡ አበክረን እናሳስባለን። የክልሉ ህዝብ በተለይም በጦርነት ጉዳት በደረሰባቸው አካባቢዎች ያለው አርሶ አደር ተረጋግቶ የመኸር አዝመራውን ማከናወን እንዳለበትም ዶክተር ለገሰ ተናግረዋል። በኦሮሚያ ክልልም የሸኔን ሽፍታ ቡድን ለመደምሰስ እየተወሰደ ያለው እርምጃ ተጠናክሮ ቀጥሏል ብለዋል። በኦሮሚያ ክልል የሸኔ ሽፍታ ኃይል በክልሉ ህዝብ ላይ እየፈጸመ ያለውን ሞት፣ መፈናቀልና ንብረት ውድመት ለመታደግ በህዝቡና በመንግስት የተጀመረው የተቀናጀ ኦፕሬሽን ተጠናክሮ ቀጥሏል። በአሁኑ ሰዓት ኦፕሬሽኑ በተቀናጀ መልኩ በምዕራብና ምስራቅ ወለጋ፣ ምዕራብና ምስራቅ ጉጂ፣ በሰሜንና ምዕራብ ሸዋ፣ በቦረና እንዲሁም በምስራቅ ሸዋ ዞኖች ተጠናክሮ ቀጥሏል። እየተወሰደ ባለው እርምጃም የሸኔ ቡድን የስንቅና የስልጠና ማዕከሎች ከጥቅም ውጭ ሆነዋል ብለዋል ዶክተር ለገሰ። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለትግራይ ህዝብ የሚደረገው ሰብአዊ ድጋፍ ተጠናክሮ መቀጠሉንም ገልጸዋል። መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ የክልሉን ነዋሪዎች ለመታደግ ሲባል የግጭት ማቆም ውሳኔን ተከትሎ በየብስም በአየር ትራንስፖርትም የሚጓጓዘው የሰብአዊ እርዳታ አሁንም ተጠናክሮ ቀጥሏል። የእርዳታ ፍሰቱም የተሳለጠ ለማድረግ መንግስት ከረጂ ድርጅቶች በኩል የሚነሱ የትኞቹንም አይነት ጥያቄዎች በተሟላ መልኩ ፈቷል። ባለፈው ሳምንትም የሰብአዊ እርዳታን የጫኑ 165 ያህል ተሽከርካሪዎች የእርዳታ እህል ጭነው ወደ መቀሌ ገብቷል። ይሁንና አሸባሪው የህወሓት ቡድን ዳግም በትግራይ ወጣቶች ደም እኩይ ፍላጎቱን ለማሳካት የሚያደርገውን እንቅስቃሴ የትግራይ ህዝብ መታገል ይኖርበታል ብለዋል ዶክተር ለገሰ። በመንግስት በኩል ግን ከወራሪው ኃይል የሚቃጣ ጥቃትን ለመከላከል ምንጊዜም ዝግጁና ብቁ መሆኑንም ገልጸዋል። ከወራሪው ኃይል የሚቃጣውን ማንኛውንም አይነት ጥቃት ለመመከት በየትኛውም ጊዜ ሰዓት ሙሉ ዝግጁነት፣ አቅም እና ይሄን ለማድረግ የሚያስችል ብቃት ያለው መሆኑን መረጋገጥ መቻል አለበት። የሆነ ሆኖ ግን በየትኛውም ጉሰማ፣ በየትኛውም ቅስቀሳ መንግስት ከያዘው ልማትን የማፋጠንና የህብረተሰብ መሰረታዊ ጥያቄዎችን ከመመለስ ባለፈ ግጭቶች በመቀስቀሳቸው በተለያየ መልክ በሚደረጉ የሶሻል ሚዲያ ጋጋታዎች በመሸነፍ ራሱ ወደ ግጭት እንደማይገባ መታወቅ ይኖርበታል። ሚኒስትሩ ሰላምና መረጋጋትን በመፍጠር በመጪው ክረምት ምርትና ምርታማነትን ለማሳደግ የተጀመረው ርብርብ በሁሉም ክልሎች መቀጠል እንዳለበት ነው ያሳሰቡት። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊያደርሰን ሪፖርተራችን ምስክር ስናፍቅ በቀጥታ መስመራችን ላይ ይገናኛል። እንደምን ውላል ምስክር? እስኪ በተለይ በዋነኛነት የተነሱ ተጨማሪ ነጥቦችን ብታደርሰን።
አመሰግናለሁ አሸናፊ። የመንግስት ኮሙኒኬሽን አገልግሎት ዛሬ በወቅታዊ ጉዳዮች ላይ በሰጠው መግለጫ ከተመለከታቸው ጉዳዮች መካከል በተለይ የሰብአዊ ድጋፍን በተመለከተ በተሰጠው ማብራሪያ ዶክተር ለገሰ ቱሉ በትግራይ ክልል ላሉ ዜጎች እየተደረገ ያለው ካለው ድጋፍ በተጨማሪ በአማራና የአፋር ክልል በተለያዩ ጊዜያት የተፈናቀለው እንዲሁም በሌሎች አካባቢዎች የነበሩ ወደ እነዚህ አካባቢዎች የመጡ ዜጎች አሉ። ለእነዚህ ዜጎች እየተደረገ ያለውን ድጋፍ በተመለከተ ማብራሪያ ሰጥተዋል። ከዚህ ጋር በተያያዘ በተለይም ደግሞ ልክ በህግ ማስከበር ዘመቻ ወቅት ኢትዮጵያውያን ተረባርበው እንዳሳዩት አንድነት በዚህም ላይ ሊረባረቡ ይገባል የሚል ጥሪያቸውንም አቅርቧል። በተለይ በአማራና አፋር ክልል ውስጥ የሚገኙ በተለያዩ መጠለያ ጣቢያዎች ውስጥ ተጠልለው የሚገኙ ዜጎች የዓለም አቀፍ የሰብአዊ ድጋፍ አድራጊ ድርጅቶች ጥሪ በተደጋጋሚ ቀርቦላቸዋል። ነገር ግን በእነሱ በኩል እየታየ ያለው ምላሽ ዝቅተኛ ከመሆኑ ጋር ተያይዞ መንግስት በተቻለው ሁሉ እነዚህንም ዜጎች ለመድረስ ጥረት እያደረገ ይገኛል። ሁሉም ኢትዮጵያውያንም እነዚህን ዜጎች ለመታደግ የሚደረገውን ጥረት መረባረብ ይገባል የሚል ሀሳባቸውን አንስተዋል ማለት ነው። በሌላ በኩል ደግሞ ከዚሁ ጋር ተያይዞ በተለይ የአማራ ክልል በህልውና ዘመቻ ውስጥ የተሳተፉ አካላትን የእውቅና መስጠት መርሃ ግብር በቅርቡ ማካሄዱ ይታወቃል። ይሄም በሚዛናዊነት በዚህ የህግ ማስከበር ዘመቻ ውስጥ ለተሳተፈ ሁሉ የተደረገ በመሆኑ የፌዴራል መንግስቱ ለአማራ ክልል መንግስት ምስጋናውንም አቅርቧል ማለት ነው። በሌላ በኩል በህወሓት ወረራ ምክንያት አርሶ አደሩ ባለፈው ክረምት በሚገባው ልክ እንዳላረሰ ይታወቃል። በመጪው የመኸር ወቅትም ምርቱን ማምረት እንዲችል ወደዚህ የግብርና ስራው መመለስ እንዲችል የተለያዩ የግብዓት አቅርቦት ችግሮች አሉበት። እነዚህን የግብዓት አቅርቦት ችግሮችንም ለመፍታት የክልሉ መንግስትን ጨምሮ መንግስት እንዲሁም የተለያዩ አካላት ሊረባረቡ ይገባል። ይህንን ለማድረግም ኢትዮጵያውያን በመረባረብ አርሶ አደሩ ወደ ግብርና ስራው እንዲመለስ ለማድረግ ጥረቶች መደረግ እንዳለባቸውም ዶክተር ለገሰ ቱሉ አንስቷል ማለት ነው። በሌላ በኩል በተለይ ከኑሮ ውድነትና ከዋጋ ግሽበት ጋር በተያያዘ ባነሱት ነጥብ አሁን ላይ ያለውን የኑሮ ውድነት ለመቋቋም እንዲሁም የዋጋ ግሽበቱን ለመቆጣጠር መንግስት እየሰራቸው ካሉ ስራዎች መካከል በዋናነት የምርት መጠኖችን በመጨመር ወይም ደግሞ የምርታማነትን በማሳደግ ችግሩን ለመቋቋም ጥረት እየተደረገ ስለመሆኑም ዶክተር ለገሰ ቱሉ አንስተዋል ማለት ነው። ከነዚህ ስራዎች መካከል በፍራንኮ ቫሉታ የውጭ ምንዛሬ ግኝት ያላቸው ህጋዊ ግኝት ያላቸው የተለያዩ ባለሀብቶችና ግለሰቦች የተለያዩ መሰረታዊ ፍጆታዎችን ወደ ሀገር ቤት እንዲያስገቡ ለማስቻል የፈቃድ መሰጠቱን አንስተዋል። በዚህም መሰረታዊ የሚባሉትን እንደነ ስንዴ፣ ሩዝ፣ የምግብ ዘይትን ጨምሮ የህጻናት ወተት በዚህ በፍራንኮ ቫሉታ እድል በመጠቀም ወደ ሀገር ቤት እንዲገባና ለዜጎች እንዲደርስ የማድረግ ስራው ተጠናክሮ መቀጠሉን አንስተዋል። በሌላ በኩል ግን ምርትና ምርታማነት በማሳደግ ረገድ በበጋ መስኖ የስንዴ ልማት እየተሰሩ ያሉ ስራዎች ውጤት እያመጡ ስለመሆናቸው አንስተዋል። በዚህም 700 ሺህ ሄክታር መሬት ታርሶ ከዚህ በአጠቃላይ 25 ሚሊዮን ኩንታል የሆነ ስንዴ ምርት ይጠበቃል ብለዋል። ይህንንም በማድረግ የኑሮ ውድነቱን ለማረጋገጥ ጥረቶች ይደረጋሉ ብለዋል። በሌላ በኩል ደግሞ በቅርቡ መንግስት በነዳጅ ላይ ያደረገው ጭማሪ አለ። ይህን ጭማሪ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ላይ የሚፈጥረው ጫና እንዳለ ይታወቃል። መንግስት ይህንን ያደረገው ከምን በመነሳት ነው በሚል በመግለጫው ላይ የነበሩ የተለያዩ የመገናኛ ብዙሀን ባለሙያዎች ያነሱት ጥያቄ ነበረ። ይህንን በማስመልከት በአንድ በኩል በጎረቤት ሀገራት ነዳጅ እየተሸጠበት ያለው የብር መጠን በጣም ከፍተኛ መሆኑ ነዳጅ ለኮንትሮባንድ እንዲጋለጥ አድርጎታል። ስለዚህ ይህንን ታሳቢ በማድረግ ነው ጭማሪው የተደረገው ብለዋል። በሌላ በኩል ግን በተለይም በነዳጅ ላይ የሚደረገውን ድጎማው እንዲደረግላቸው የሚያስፈልጋቸው ወይም ደግሞ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ብቻ አይደለም እየተጠቀሙበት ያሉ፣ ከዛ ውጭ ያሉ አካላት እየተጠቀሙበት ስለሆነ እነዚህን አካላት በዋናነት ተጠቃሚ የሚያደርግ አዳዲስ አሰራሮችን ለመዘርጋት ይሰራል። ይሄ ግን ካለው ሁኔታ አንጻር በተገቢነቱን አንስተዋል ማለት ነው። ከኮንስትራክሽን ግብዓቶች ጋር በተያያዘ በተለይ ሲሚንቶ ከፍተኛ እጥረት ውስጥ እንደነበረ ይታወሳል። በዚህ ውስጥ የነበሩ ወደ 500 የሚሆኑ ኤጀንቶችን በማስወጣት በቀጥታ ከፋብሪካ ማግኘት እንዲችሉ የተለያዩ መንግስታዊም ግዙፍ ፕሮጀክቶች በዚህ ተጠቃሚ እንዲሆኑ ለማድረግ የተሰራ ያለው ስራም ውጤት እንደመጣበት አንስተዋል። እናመሰግናለን ምስክር፣ መልካም ቀን ይሁንልን።